ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነ ያልናችሁ መረጃዎች አጠናክረን ይዘን ቀርበን አበይት ነጥቦችን እናስቀድም። አዲሱ የውጭ ምንዛሪ ፖሊሲ ትግበራ እጅግ በጣም የሚያሳዝን እንደሆነ የዘርፉ ምሁር ፕሮፌሰር አለማየሁ ገዳ ገለጹ። ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪ ሲሆኑ አዲሱ ትግበራ መልካም ጎን አለው ለማለት የሚያስቸግር በተቃራኒው ደግሞ በጣም ብዙ መስቀልቅሎችን የሚያስከትል መሆኑን በመግለጽ እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ ብለዋል። IMF እንደሚለው ከውጭ የሚገቡ ዕቃዎች ይቀንሳሉ የሚለው አይሆንም ሲሉም የገንዘብ ተቋሙን መደለያ ውድቅ አድርገዋል። የአሜሪካ ኤምባሲ በበኩሉም አዲሱን ትግበራ አሞግሷል። በዝርዝር የምንመለከት ይሆናል። የመንግስት ዩኒቨርሲቲዎች ካላቸው የተማሪ ቁጥር ጨምረው ያቀርቡ ነው ሲል የትምህርት ሚኒስቴር ገለጸ። ዩኒቨርሲቲዎቹ የማያስተምሯቸውን 251,000 ተማሪዎችን ቁጥር ጨምረው ሪፖርት አድርገዋል የተባለ ሲሆን ጉዳዩም ከምግብ ጋር የተያያዘ ሆኗል። ሌላኛው ርዕሰ ጉዳያችን ነው። በቅርቡ በቃሊቲ ማረሚያ ቤት ተነስቶ የነበረው ግጭት የአዲስ አበባና የደቡብ ልጆች በሚል መቧደን የተፈጠረ ነው ሲል ማረሚያ ቤት ኮሚሽን ገለጸ። በቅርቡ ወደ ተገነባውና አባ ሳሙኤል ወደ ተባለው ማረሚያ ቤት እስረኞች ይዘዋወራሉም ተብሏል። ዝርዝር አለን። ወደ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ የአፈር ማዳበሪያ በተገቢ ሁኔታ እየተዳረሰ እንዳልሆነ አርሶ አደሮች ቅሬታቸውን መግለጻቸውና የሚመለከተው አካል የሰጠውን ምላሽም በዜናችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ እንድታደርጉ በአክብሮት ጋብዘን አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የመንግስት ዩኒቨርሲቲዎች ለተማሪ ቀለብ የሚመደብላቸው ብር ስለማይበቃቸው ካላቸው የተማሪ ቁጥር ጨምረው ያቀርቡ ነው ሲል ትምህርት ሚኒስቴር ገለጸ። በተደረገ ማጣራትም ዩኒቨርሲቲዎቹ የሚያስተምሯቸው 251,000 ተማሪዎችን ቁጥር ጨምረው ሪፖርት አድርገዋል ተብሏል። ዩኒቨርሲቲዎቹም በቀን ለአንድ ተማሪ የሚመደብላቸው 22 ብር ስለማይበቃቸው የውሸት ቁጥር ለገንዘብ ሚኒስቴር ሪፖርት ያደርጋሉ ነው የተባለው። ይህንን በመገንዘብ የመንግስት ዩኒቨርሲቲዎች ያላቸውና የሚመገቡት ተማሪዎች ብዛት ትክክለኛነትን ለማወቅ ለትምህርት ሚኒስቴር እንዲልኩ እየተደረጉ ነው ተብሏል። በዚህም ዩኒቨርሲቲዎች እንመግባቸዋለን ብለው ለገንዘብ ሚኒስቴር ካስገቡት የተማሪዎች ቁጥርና ለትምህርት ሚኒስቴር ከተላከው ጋር ሲተያይ ከፍተኛ የሆነ ልዩነት ያለው ሆኖ እየተገኘ ነው ሲሉ የትምህርት ሚኒስቴር ሚኒስትሩም ፕሮፌሰር ብርሃኑ ነጋ አስረድተዋል። አብነትም አምና የመንግስት ዩኒቨርሲቲዎች ለገንዘብ ሚኒስቴር ያስገቡት የተማሪዎች ቁጥር ለትምህርት ሚኒስቴር የመረጃ ቋት ከላኩት ጋር ሲተያይ የ251,000 ልዩነት ጭማሪ ያለው ብለዋል ሚኒስትሩም። ዩኒቨርሲቲዎቹ ለዚህ የውሸት ሪፖርት ያበቃቸው ለሚመደብላቸው የቀን ተማሪ የቀለብ በጀት ከጊዜው ጋር የማይመጣጠን በመሆኑ እንደሆነም ፕሮፌሰር ብርሃኑ ተናግረዋል። ይህ የተበላሸ አሰራር ከዚህ በኋላ መቀጠል የለበትም ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም በጀትም ሆነ ሌላው መመስረት ያለበት በትክክለኛ መረጃ ሊሆን ይገባል ማለታቸው ተዘግቧል። በቅርቡ በቃሊቲ ማረሚያ ቤት ተነስተው የነበረው ግጭት የአዲስ አበባና የደቡብ ልጆች በሚል መቧደን የነበረ ነው ተብሏል። በአንዳንድ ማረሚያ ቤቶች የብሔር ግጭት ለማስነሳት የሚፈልጉ እስረኞች ወይም ታራሚዎች አሉ መባሉ ተዘግቧል። በፌደራል ማረሚያ ቤት ኮሚሽን ስር በሚተዳደረው ቃሊቲ ማረሚያ ቤት ውስጥ ከሳምንታት በፊት በእስረኞች መካከል ግጭት ተነስተዋል ተብሎ ነበር። በግጭቱ የቆሰሉ እስረኞች መኖራቸውን ከፌደራል ማረሚያ ቤት ኮሚሽን ተሰምቷል። የኮሚሽኑ ኮሚሽነር ጀነራል የኑስ ሙሉም የግጭቱ ምክንያት የአዲስ አበባና የደቡብ ልጆች የሚል መቧደን ነው ሲሉ መናገራቸውን ሸገር ራዲዮ ዘግቧል። ኮሚሽነር ጀነራሉም በቁጥር ያልተጠቀሷቸው ታራሚዎች ከመቁሰላቸው ውጪ የከፋ ጉዳት ሳያስከትል ግጭቱን መቆጣጠር ተችሏልም ይላሉ። ማረሚያ ቤት የሚገቡ ሰዎች የተለያየ ባህሪ ያላቸው እንደመሆናቸው መጠን አንዳንዴም አለመግባባት ይፈጠራል ብለዋል ኮሚሽነር ጀነራል ዩኑስ። እነዚህ የግለሰብ አለመግባባቶች ወደ ቡድን ጸብ የሚያድጉበት አጋጣሚ እንደሚኖርም ተቁሟል። በማረሚያ ቤት የሚፈጠሩ ግጭቶች የብሔር መልክ እንዲይዙ የሚፈልጉ እንዳሉ የተናገሩት ኮሚሽነር ጀነራሉ ለዚህ ዋነኛ መነሻ ግን የታራሚዎቹ የግል ባህሪ ነው ብለዋል። የቃሊቲ ማረሚያ ቤት የእስረኞች መጨናነቅ ያለበት እንደሆነም ተደጋግሞ ተነግሯል። ይህን መጨናነቅ ለመቀነስ በቅርቡ ወደ ተገነባውና አባ ሳሙኤል ወደ ተባለው ማረሚያ ቤት እስረኞች ይዘዋወራሉ ሲሉ የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ ተናግረዋል ይላል ዘገባው። እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ ብለዋል ፕሮፌሰር አለማየሁ ገዳ። ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪ ናቸው።
በአዲሱ ፖሊሲ ትግበራም በጣም እንዳዘኑ ገልጿል። በሌላ በኩል በገበያ ላይ የተመሰረተ የውጭ ምንዛሬ አስተዳደር ከባድ ቢሆንም የኢትዮጵያን ማክሮ ኢኮኖሚ መዛባትን ለመፍታት ግን አስፈላጊ እርምጃ ነው የሚለው ደግሞ በኢትዮጵያ የአሜሪካ ኤምባሲ ነው። የኢትዮጵያ መንግስት ከልማት አጋሮች ጋር በመሆን ማሻሻያውን እንዲተገብርና የሀገሪውን ህዝብም እንዲጠቅም እንዲሁም ነጻና ጠንካራ ኢኮኖሚ እድገት እንዲመዘገብ አበረታታለው ባይ ነው ኤምባሲው። በኢትዮጵያ የአሜሪካ ኤምባሲ የኢትዮጵያ መንግስት የውጭ ምንዛሬ ግብይት በገበያ አማካኝነት እንዲሆን በትላንትናው ዕለት መወሰኑን አስፈላጊ እርምጃ ሲል አሞካሽቷል። የሽግግር ወቅት ወጪዎችና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ድጋፍ ከውጭ አጋሮች ተገኝቷል ሲል ብሔራዊ ባንክ መግለጹ አይዘነጋም። በዚህ አዲሱ ትግበራ ታዲያ በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪው ፕሮፌሰር አልማዮ ገዳ በጣም አዝኛለሁ ብለዋል። እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ ያሉት ፕሮፌሰር አለማዮ ገዳ ለዚህም ምክንያት ያሏቸውን ነጥቦች አንድ ሁለት ሲሉ ዘርዝረዋል። በተለያዩ ማህበራዊ ሚዲያዎች እንዲሁም የተለያዩ የሚዲያ አውታሮች የዚህን ፖሊሲ አደገኛነት ከዚህ ቀደም ሲያብራሩ ነበርም ፕሮፌሰሩ ይህ ፖሊሲ አደገኛ የሚሆንበት የተለያዩ ምክንያቶች አሉ ሲሉም በዝርዝር ያስቀመጧቸውን ነጥቦች እንደወረደና አቀርብላችሁ። አንደኛም አቅርቦትንና ፍላጎትን ማዋሃድ አስቸጋሪ ነው። ቢያንስ ቀስ ብለው ቢሄዱበት የተሻለ ይሆን ነበር። በርግጠኝነት አይዋሃድም የምናየውን የሚሆነው ግን ያ የሚሆንበት እድል በጣም አነስተኛ ነው። 14 ቢሊዮን እየገዛን 3.5 ቢሊዮን እየሸጥን አቅርቦትና ፍላጎትን ማመጣጠን አይሆንም። የብር ዋጋ እየረከሰ ይመጣና የዋጋ ንረት አዙሪት ውስጥ ነው የምንገባው። ሱዳንም ላይ ያየነው ነገር ይሄ ነው ይላሉ ፕሮፌሰሩም ስለ ተግባሩ አስከፊነት ሲገልጹ። እንዲህ ሲሉም በሁለተኛ ደረጃ ያስቀምጡት ነጥብ ይከተላሉ። የዋጋ ንረቱ በህዝቡ ላይ ብቻ ሳይሆን በመንግስትም ላይ ነው የሚመጣው። ከ30 እስከ 40 በመቶ የሚሆነው የመንግስት በጀት በራሱ የውጭ ምንዛሬን የሚፈልግ ነው። ስለዚህ በዚህም ይባዛል ማለት ነው። ታክስ የመሰብሰብ አቅሙ፣ ጦርነት እንዲሁም ሌሎች ተግዳሮቶች አሉበት። ከጠቅላላው ጂዲፒ 15 በመቶ የነበረው ታክስ አሁን 6 እና 7 በመቶ ነው። ይሄ በሆነበት ከየት አምጥቶ ይሸፍነዋል? ብድርን ሰጣለን የሚሉትም ነጮቹ የሚሰጡን አማራጮች ታክስ ጨምሩ ወጪ ቀንሱ ነው የሚሉት። ያንን ደግሞ የሚሸከም ኢኮኖሚ የለንም። ይህ ሁሉ ደግሞ ከብሔራዊ ባንክ ወደ መበደር እንዲሁም ወደ ብር ማተም ነው የሚወስደን፣ ይበልጥ ጣጣውን እየጨመረን የሚሄደውም ሲሉ ገልጸዋል። በሶስተኛ ደረጃ ደግሞ ሰው ላይ የሚያመጣውን ተጽዕኖ ነው የገለጹት። ሰው የዋጋ ንረትን መሸከም የማይችልበት ደረጃ ላይ እንዳለ ተክሷል። 70 በመቶ የሚሆነው ህዝብ የወር በአማካኝ የሚያገኘው ደሞዝ 5000 ብር ነው ያሉት ፕሮፌሰር አለማዮ ገዳ ይህን የሚሸከም አቅም ያለው ሰው የለም ይላልኩ በየቦታው ሲጮን የቆዩት ምንም እንኳን ይህን ደሞዙን ብትጨምርለት ግሽበቱን በሚሄድበት ልክ መጨመር አይቻልም ሲሉም አሳስበዋል። መልካም ጎኖች አሉት ወይ ለሚለውም ብዙ የሚታይ መልካም ጎን አላየሁም ሲሉ ነው ፕሮፌሰሩ የሚገልጹት። ምናልባትም በኮንትሮባንድ ሲወጣ የነበረው ዕቃ ወደ ዋናው ገበያ ሊመጣ እንደሚችል እንደ አንድ መልካም ጎን ተጠቅሷል። IMF እንደሚለው ከውጭ የሚገቡ ዕቃዎች ይቀንሳሉ የሚለው ግን አይሆንም ብለዋል ፕሮፌሰር አለማዮ። ኤክስፖርት ባንድ መጨመር አንችልም በማለት ከ200 በላይ ድርጅቶችን ጠይቀን ባደረግነው ጥናት አብዛኞቹ ችግራቸው የጸጥታ የዶላር እጥረትና የጉምሩክ ችግር ነው። ይሄ ሳይፈታ የገንዘብ ፖሊሲ ቢቀየር ለውጥ አይመጣም ሲሉም ችግሩ በእንቅርት ላይ ጆሮ ደግፍ መሆኑን ያብራራሉ። እንደ ኢኮኖሚስትና ተመራማሪ ተስፋ የሚቆርጥበት ነገር ነው። ተመራምረ ለፍተ ይሄ ነው የሚመጣው ብለ እንደ ነብይ ቀድመ ተናግረ ይሄ ሳይፈጸም ቀርቶ ሰው ሲሰቃይ ስታይ ኬንያ ግብጽ ላይ ሄጂ አልመራመርም እንደምትልበት ነው። እንግዲህ መጸለይ ነው ተስፋ የማደርገው እኔ ተሳስቼ ሰውና ሀገሩ ደህና እንዲሆን ነው ብለዋል። በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪው ፕሮፌሰር አለማዮ ገዳ አዲሱ ፖሊሲ ትግበራ በእጅጉ እንዳሳዘናቸው ከሸገር ኤፍኤም 102.1 ጋር በነበራቸው ቆይታም በገለጹበት ወቅት። በሌላ በኩል ኢኮኖሚው አሁን ካለበት ሁኔታ አንጻር የውጭ ምንዛሪው በገበያ እንዲወሰን መደረጉ ምን አይነት ኢኮኖሚያዊ ለውጦችን ሊያመጣ ይችላል የሚለውን በተመለከተም ከቢኒያም መንገሻ ያገኘናቸውን አንዳንድ ነጥቦችን እናስደምጣችሁም። እንደ አውሮፓውያን አቆጣጠር በ2022 የወጪ ንግዱ ከገቢ ንግዱ ጋር ያለው ክፍተት ከ14 ቢሊዮን ዶላር በላይ ነው። ይህም ማለት ሀገሪቱ ከውጭ በምታስገባቸው እንደ ነዳጅ፣ ምግብ ነክ የሆኑ ምርቶች፣ ማሽነሪዎችና ሌሎችንም ከውጭ የሚገቡ ምርቶች ወደ ሀገር ውስጥ በብር ተመንዝረው ሲሸጡ ዋጋቸው በምንዛሬው ለውጥ ምክንያት ይጨምራል ማለት ነው። እንደ ነዳጅ ያሉ የሀገሪቱን 1/4ኛና ከዚያ በላይ የገቢ ንግድ ድርሻ የሚወስዱ ምርቶች
በዓለም ገበያ ዋጋ ቢጨምር ደግሞ ኢምፖርትድ ኢንፍሌሽንን ጨምሮ ህብረተሰቡ ላይ ከፍተኛ ጫናን ያሳድራል። ትራንስፖርት ይጨምራል። በነዳጅ የሚጠቀሙ ኢንዱስትሪዎች የማምረቻ ወጪ ይጨምራል። ምርቶች ላይ ዋጋ ይጨምራል። አምራቹ የማምረቻ ወጪው በመጨመሩ የሚያቀርባቸው ምርቶች ላይም ዋጋ ይጨምራል ማለት ነው። ከውጭ ለሚገቡ ቀዎች በውጭ ምንዛሪ ለውጡ ምክንያት ከሚመጣው ጫና ጋር ተዳምሮ ይህንን የሚያህል ሰፊ ትሬድ ባላንስ በታሰበው ድጎማና ማሻሻያው በሚያመጣው ተጨማሪ የውጭ ምንዛሪ ግኝት ማስተካከል ይቻላል ወይ የሚለው ግን የሚመስል አይነት አይደለም። ቀደም ሲል ከተጠቀሱት ነጥቦች በመነሳት ማሻሻያው የንግድ ፍሰት አለመጣጣምን ወይም ትሬዲንግ ባላንስ የውጭ ምንዛሪን በመጨመር በማጥበብም ከሚያስገኘው ጥቅም ይልቅ ከውጭ በሚገቡ ቀዎች ላይ የሚፈጠረው የዋጋ ንረት የሚኖረው ጫና ሲግኒፊካንስ የሚጎላ ይመስለኛል ብሏል። ቢኒያም መንገሻም አሁን ኢኮኖሚው ካለበት ነባራዊ ሁኔታ አንጻር የውጭ ምንዛሪው በገበያ ዋጋ እንዲወሰን መደረጉ ሊያመጣው የሚችለውን አሉታዊ ኢኮኖሚያዊ ጫናን በተመለከተ ባስነበበው ጽሑፍ። በሌላ በኩል ቢኒያም ያነሳው ጉዳይ እንደ አውሮፓውያን አቆጣጠር በ2022 አጠቃላይ የሀገሪቱ የውጭ ዕዳ ወደ 30 ቢሊዮን ዶላር ገደማ እንደሆነ፣ ይህም ወደ 35% የሀገሪቱን አጠቃላይ ምርት ወይም GDP ያህል መሆኑን ያሳያል። ይህም ማለት ሀገሪቱ ብድሯን ተመላሽ ለማድረግ የሚያስፈልጋት የብር መጠን በዲቫሉዌሽን ምክንያት ይጨምራል ማለት ነው ብሏል። ይህ ደግሞ መንግስት የውጭ ምንዛሪውን በብር ገዝቶ ብድሩን የሚከፍልበትን ወጪ እንደሚጨምረው፣ ይህ ወጪ በመጨመሩ መንግስት ለሌሎች ማህበረሰባዊ ግልጋሎቶች የሚወጡትን ወጪዎች ወደ ብድር ክፍያው እንዲያዞር በማስገደድ ኢኮኖሚው ላይ የሚያመጣው አሉታዊ ጫና ቀላል እንዳልሆነም ጠቅሷል። ይህ እንኳን ባይሆን ፊስካል ዴፊሲት መፍጠሩ የማይቀር ነው ብሏል። ይህ ደግሞ በማክሮ ኢኮኖሚ ማሻሻያ ከተቀመጡት ግቦች አንዱን ጥያቄ ውስጥ እንዲገባ እንደሚያደርገው ነው ቢኒያም መንገሻ የገለጸው። ሌሎችንም በርካታ ነጥቦችን አንስቷል። የአፈር ማዳበሪያ በተገቢው ሁኔታ እየተዳረሰ እንዳልሆነ አርሶ አደሮች ቅሬታቸውን ገለጹ። የኢትዮጵያ ኢኮኖሚ መሰረቱ የግብርና ዘርፍ ቢሆንም ለግብርና የሚውሉ ግብዓቶች እደላና ስርጭት ላይ ከፍተኛ ችግሮች እንደሚስተዋልበት የግብርና ግብዓት ተጠቃሚ አርሶ አደሮች ቅሬታቸውን አሰምቷል። አርሶ አደሮቹ ነገሩኝ ሲል አሃዱ ራዲዮ እንደዘገበው በዩኒየኖች መዳረስ ያለባቸው የግብርና ግብዓቶች በዘርፉ ደላሎች፣ ነጋዴዎችና አንዳንድ አመራሮች ጣልቃ በመግባት በተገቢው መልኩ ግብዓቶቹ ለአርሶ አደሩ እንዳይደርስ እንዲሁም በከፍተኛ ገንዘብ ለገበያ እንዲውል በማድረግ አርሶ አደሮች ችግር ውስጥ ገብተዋል። አርሶ አደሮቹ አክለውም በገበሬው ስም የገቡ የግብርና ግብዓቶችን በማናለብኝነት ለደላሎችና ለአትራፊ ነጋዴዎች አሳልፎ በመስጠት ገበሬው ግብዓቱን በአግባቡ አግኝቶ በወቅቱ እንዳይዘራ ብሎም አላስፈላጊ ለሆነ ወጪ በመዳረጋቸው የምርት መስተጓጎል ሊፈጠር እንደሚችል ስጋታቸውን አብራርተዋል። አህዱ በዘገባው የአርሶ አደሮቹን ቅሬታ በመያዝ በየክልሉ የሚገኙ የግብርና ግብዓት አቅራቢ ቢሮዎችን ለማነጋገር ጥረት እንዳደረገና የአማራ ክልል የግብርና ቢሮ የህዝብ ግንኙነት ኃላፊ አቶ አምሳሉ ጎባውን አነጋግሮ ምላሽ እንዳገኘም ዘግቧል። የተገለጹት ችግሮች መኖራቸውን በመግለጽ በተለይም በአማራ ክልል በነበረው የጸጥታ ችግር በኮማንድ ፖስት የአስቸኳይ ጊዜ አዋጅ የሚመራ ክልል ስለነበረ ነው አሁን ላይ ጉዳዩ እየታየ ነው ይላሉ ኃላፊው። በአማራ ክልል የሚቀርበው ማዳበሪያም ቀጥታ ከጅቡቲ እንደመጣ ወደ ዩኒየኖች በመግባት ለአርሶ አደሩ በቀጥታ የማዳረስ ስራ ላይ ጥረት እየተደረገ ቢሆንም በዘርፉ የሚገቡ ደላሎችን ለመቆጣጠርም ኮማንድ ፖስቱ እየሰራ ነው ማለታቸውን አሃዱ ዘግቧል።